ምክትል ጠቅላይ ሚኒስትር ደመቀ መኮንን በከፍተኛ ትምህርት ተቋማት ላይ ያጋጠመ ያለውን የሰላም እጦት ለመቅረፍ መንግስት እየሰራበት ነው አሉ። በከፍተኛ ትምህርት ተቋማት ለመማር ማስተማር ሂደቱ ሰላማዊ ሁኔታ ለመፍጠር የመማር ማስተማር ሂደቱን በሚያውቁ ችግሮችና መፍትሄዎቻቸው ላይ ጥናት መካሄዱን ተናግረዋል። በተላንተና ወለት በከፍተኛ ትምህርት ተቋማት ውስጥ የመማር ማስተማርን ችግር ለመቅረፍ በተከሄደው ውይይት ላይ አቶ ደመቀ ሁሉም ባለድርሻ አካላት ኃላፊነቱን ሊወጣ እንደሚገባ አሳስበዋል። በከፍተኛ ትምህርት ተቋማት ለሚፈጠረው ችግር እንደመንሴ ከተጠቀሱት ጉዳዮች ውስጥም ለተቋማቱ የሚመጥን አመራር አለመኖር፣ ችግሮች ሲነሱም ለችግሮች አፋጣኝ ምላሽ ከመስጠት ይልቅ የማባባስ አዝማሚያ ማሳየት፣ የራስን የፖለቲካ ፍላጎት በሌሎች ላይ የመጫን ፍላጎት ያላቸው መምህራንና አመራሮች መኖር፣ የመውጫ ፈተና ከተቋም ተቋም የተለያየ መሆን፣ የተማሪዎች ወጥ ያልሆነ የመደባ ስነ ስርዓትና ተፈላጊነታቸው ያልተረጋገጡ የትምህርት ክፍሎች መኖርም እንደሆነ ጠቅሰዋል። ከመፍትሄ ሐሳቦች ውስጥም በተቋማቱ ምንም አይነት የፖለቲካም ሆነ የሃይማኖት እንቅስቃሴ እንዳይኖር መከታተል፣ ለተማሪዎች አስፈላጊ የሆኑ ግብአቶችና መሰረተ ልማቶችን በፍጥነት ማስተካከል፣ በዩኒቨርሲቲ ዙሪያ የሚገኙ የንግድ ቤቶችን በተግባር መፈተሽና ሁከት ፈጣሪ የሆኑ ተማሪዎችን መለየትና እርምጃ መውሰድ የሚሉ ሐሳቦች ተጠቁመውበታል የዘገበው ፋና ነው።